ሰላም የቻናላችን ቤተሰቦች እንዴት ቆያችሁ? ቻፕተር 5 ይዤላችሁ መጥቻለሁ። ሂስትሪ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ ላይክ አድርጉ። እሺ አፍሪካ ኢን ዘ አውትሳይድ ወርልድ 2 በ1900 ዓመተ ምህረት ላይ አፍሪካና የዓለም ሌሎች ዓለማት ሌሎች ከአፍሪካ ውጭ የሆኑ አህጉራትን ያለውን ነገር ነው የሚያወራው። የለውጡ ጅማሬና አጠቃላይ በዚህ ቻፕተር ላይ ስለ አፍሪካ ያለውን ነገር ነው የምታወሩት። አፍሪካ በዚህ አሁን በመጣችበት ነገር ላይ መንገድ ያሳለፈችውን ያየችውን መከራም ነው የምታዩት ሞር እና ለውጡ ጅማሬና የአትላንቲክ የባሪያ ንግድ ያመጣው ተጽዕኖ ወይም ኮንሲኩዌንሱን ነው እዚህ የሚናገረው። The background to the beginning of the Atlantic slave trade had been set up by the voyage of Christopher Columbus to the new continent, America in 1492 እና ክሪስቶፈር ኮሎምበስ የሚባለው ሰው በ1942 ዓመተ ምህረት ወደ አሜሪካ የምትባለው ወደ አዲስ አህጉር ኒው ኮንቲነንት ይላል እንደገባ ነው። እና soon afterward the Spanish conquered ከሱ ቀጥለው ደግሞ ስፓኒሾች እንደገቡ other adventures enter the territory north በደቡብና በሰሜንና በደቡብ አሜሪካ ላይ በመሃልም እንደሰፈሩ ነው። In these areas very large plantations were established by Europeans በዚህ አካባቢ ደግሞ በጣም ብዙ ማሳዎች በኢሮፒያን አማካኝነት ተዘጋጅተዋል። ማለት ትልቅ ሰፊ መሬት ላይ ኢሮፒያኖች ማዘጋጀት እንደጀመሩ ነው። The Native Americans, the American Indians called Red Indians by Europeans in the past had been brutally exterminated by the Europeans. እዚህ ጋር ኔቲቭ አሜሪካን የሆኑና አሜሪካን ኢንዲያዎች አሉ ወይም ደግሞ ቀያይ አሜሪካውያን ወይም ቀያይ ህንዳውያን በመባል የሚታወቁ ህንዳዊ ሆኖ በአሜሪካ የተወለዱ ላይ ኢሮፓውያኖች ወይም የአውሮፓ ሰዎች በጣም ጭፍጨፋ እንዳደረጉባቸው ነው። በጣም ከባድ ጭፍጨፋ ነው ያደረጉባቸው ማለት ነው። Those Red Indians who escaped the brutal extermination were forced to work in the European plantation in the minefields under dreadful condition. ከዚህ የተነሳ ከዚህ ጭፍጨፋ የተነሳ ማለት ነው ቦታው እዚህ ጋር ዩሮፒያን ፕላንቴሽን ወይ ቅድም በጣም ትልቅ አለ የተባለው ማይንፊልድስ አንደር ድሪድፉል ኮንዲሽን። ስለዚህ ወደ ታች ማለት እያሽቆለቆለ መጣ ቦታውን በትክክል እንትን የሚል ሰው እንዳጡ ነው የሚናገረው። This was completely unknown to the natives of America in their traditional way of life. ይሄንን ደግሞ በቃ አሜሪካዊ የዛ ሀገር ተወላጅ ሆኑ አያውቁትም how to cultivate ማድረግ እንዳለባቸው እንዴት መስራት እንዳለባቸው አያውቁም። When they tried to rebel in masses they were suppressed with great atrocity. እዚህ እንደሞከሩት ምናምን ነው የሚናገረው። ግን እዚህ ጋር ዋና ሀሳብ መርሳት የሌለባችሁ አሁን ይሄ የስሌቭ ትሬድ እንዴት እንደመጣ ይሄ አሁን ከጅማሬው ጀምሮ እየተናገራችሁ ነው ማለት ነው። ስለዚህ ከዛ ጋር ቀያይ ህንዳውያን በአሜሪካን ተወላጅ የሆኑ ነበሩ። ከዛ ኢሮፓውያን ትልቅ ፕላንቴሽን ነበራቸው። ከዛ እነሱ ላይ በጣም ከባድ ጭፍጨፋ እንዳደረጉባቸውና ቦታው ክፍት እንደሆነ የጉልበት ስራዎች ሌበር ስራ ላይ ሰው እንዳስፈለጋቸው ይገነዘባሉ። Most American Indians died from European disease and harsh treatment. ከዛ ከባባድ ያው ኢሮፒያን ዲዚዝ ተብሎ እዚህ ጋር የታወቀው እንትን ነው ማለት ከጭፍጨፋው ነው ወይም ደግሞ ጥላቻቸውን ለማለት ነው። እና ሃርሽ ትሪትመንት ከሰጡት መጥፎ ከሆነው እንትን ሰዎቹ አሜሪካን ኢንዲያንስ ብዙዎቹ ሞቱ ማለት ነው። ብዙዎቹ ሞቱ። as a result በዚህ ቅድም ብያለሁ several shortage of free labor was created in European plantation. ስለዚህ በዚህ ምክንያት በቃ
ይሄ የጉልበት ስራ የሚሰሩ ሰዎች እንደጠፉ የነሱ መኖር ብዙ ነገር ከቨር እንደሚያደርግ ነው የተረዱት ማለት ነው። The Europeans tried to solve the problem by transporting the endangered with white slaves from Europe. ቦታውን በነጫጭ ባሪያዎች ወይም ከዩሮፕ በማስመጣት ለመተካት ሞክረው ነበር ቦታውን። ይሁን እንጂ however the white slaves were unable to resist the hardship. ይህንን መቋቋም አልቻሉም። መሸከሙ የጉልበት እንትኑ እና በጣም መስራት እንዳልቻሉ ነው። Therefore the idea transporting the natives of West Africa originated at this critical point. ከዛ ይሄ አይዲያ ወደ ዌስት አፍሪካዎች እንደመጣ ነው እነሱ ላይ መስራት እንዳለብን ብለው። Portugal was the first European country that began the slave trade in Africa. ስለዚህ ስሌቭ ትሬድ የባሪያ ንግድ በመጀመር ፖርቹጋል በአውሮፓውያን ሀገራት ውስጥ አንደኛ የመጀመሪያዋ ነች ማለት ነው። ጥያቄያችሁ ላይ ሊመጣ ይችላል። ስፔን ከዛ ስፔን ተከተለች። The Portuguese and the Spanish had already transported a limited number of West African slaves to their own countries before the demand for free labor arose in American plantation. ስለዚህ አስፈላጊውን የአሜሪካን ፕላንቴሽን ሳይሟላ በፊት ፖርቹጊዝ እና ስፓኒሽ ወደ የሀገራቸው የተወሰኑ ቁጥር ሊሚትድ ነምበር ያላቸውን የዌስት አፍሪካን ስሌቮችን ባሪያዎችን ወደ ሀገራቸው አስገቡ ማለት ነው። after the demands for the slave grew ከዛ በኋላ አሜሪካን ፕላንቴሽኑ እንትኑ እየጨመረ ሲሄድ የስሌቭ የባሪያ በጣም ከመፈለጋቸው የሚሰራ ሰው በጣም ሲያድግ they now began to export West African slaves across the Atlantic Ocean to American continent. ስለዚህ ለአሜሪካ ህዝብ አትላንቲክ ኦሽን አሻግረው ዌስት አፍሪካን ስሌቮችን ማምጣት እንዳለባቸው ተረዱ ማለት ነው። In Africa the slave trade was conducted for 300 years. ለ300 ዓመታት ይሄ የባሪያ ንግድ ተሰርቷል። During this year the Atlantic slave trade passed through distinct phases. ስለዚህ አሁን ማወቅ ያለባችሁ 3 ፌዝ አለው። 3ቱን ፌዞች ማወቅ አለባችሁ፣ ፈተና ላይ ይመጣል። ከዛ the first phase was commonly known as the piratic slave trade ይባላል። ይሄኛው ምንድነው? ኢንዲቪዥዋሉን ሀንት ያደርጋሉ። አንዳንድ በቃ አድነው ይይዛሉ ማለት ነው። እና ይዘው ወደ ሀገራቸው የሚወስዱት ከአፍሪካ ዌስት አፍሪካ ኢንዲቪዥዋል ይኸው እዚህ ጋር ምንድነው? in this phase the traders who hunted slaves in West Africa were individual merchants, adventurers, navigators or sea robbers. In this phase European governments did not take part in slave trade or did they give official support to the citizens engaged in this evil business. ስለዚህ ምንም አይነት እውቅና ምንም አይነት ለሴትናቸው ሳፖርት አይሰጥም በዚህ ጊዜ ማለት ነው። እና የመጀመሪያው ጊዜ በጣም ከባድ እና አንዳንድ ሰዎችን አድነው ይዘው ወደ ስሌቭ የሚያስገቡበት ስራ ማለት ነው። ሰከንድ ፌዝ የሚባለው ደግሞ በ19 ይሄ እነዚህንም መርሳት የለባችሁም የጀመሩበትን እና እንትን ያለበትን የሁለተኛው ደግሞ የጀመረው በ1580ዎቹ አካባቢ ነው። was known as monopolistic slave trade. In this phase the trade was conducted by monopolistic slave trading companies which were officially chartered by their respective governments. ስለዚህ በዚህ ጊዜ ደግሞ ምንድነው ሀገራቱ trade was conducted by monopolistic trading companies ካምፓኒ ያለው የራሱ ትሬዲንግ ስሌቭን ባሪያዎች ንግድ የሚያንቀሳቅስ ካምፓኒ ያለው officially chartered by their respective governments አብረውት ከሚሰሩ መንግስታት ጋር የራሱ የሆነ ይሄ ኦፊሻል የሆነ ግንኙነት ፈጥረው ነው በዚህ ጋር ባሪያዎች የባሪያ ንግዱ የሚያንቀሳቅሱት ማለት ነው። These companies operated in highly organized system which was assisted by regular and armed force. ስለዚህ with the help for
with the help of this force they penetrated deep into the interior of the West Africa where they captured the natives in great numbers። ስለዚህ በጣም የሚንቀሳቀሱት በጣም ዌል ኦርጋናይዝድ በሆነ ሬጉላር ፎርስ ነው። አቅም ባላቸው ሀገራትን አንድ ላይ ነው እየሰሩ ያሉት በዚህኛው እና በብዙ ቁጥር ከመጀመሪያው ፌዝ ይልቅ በብዙ ቁጥር ከዌስት አፍሪካ ስሌቮችን እያንቀሳቀሱ ወይም እያስገቡ ነው። The slave hunting ground was widened and the volume of trade was also increased። ስለዚህ እነዚህ ባሪያዎችን የማደን ስራው በጣም እየሰፋና የእሱ ንግድ በጣም እየሰፋ እንደሄደ ነው እየጨመረ እንደሄደ። slave merchants and companies made enormous profit። ስለዚህ ባሪያ የሚነግድ ሰው የዛኔ በቃ ሀብታም። ካምፓኒዎቹ የማሽን ካምፓኒ ሳይሆን እንግዲህ ባሪያ ነው፣ የባሪያ ንግድ ጊዜ ነበር ማለት ነው። the price of slave in Africa was ስለዚህ የአንድ ስሌቭ ዋጋ 100 ብር ነው አፍሪካ ላይ። ፍራንስ ላይ 200 ነው። አሜሪካ ደግሞ ከ1000 እስከ 2000 ትሸጣለች ማለት ነው። ስለዚህ ይሄኛው ራሱ የአሁኑ ፌዝ በሌላ አባባል ትሪያንጉላር ትሬድ ወይም በመባል ይታወቃል። ቢኮዝ ይሄ ትሪያንጉላር ትሬድ የተባለበት ምክንያት ሶስቱ ሀገራት አህጉራት አሜሪካ፣ ኢሮፕ እና አፍሪካ አንዱ ከአንዱ ተቀብሎ እንደዚህ የሚሰራው ነገር አለ። ከዌስተርን ኢሮፒያን ፓርትስ ጉድሳቸው ከዚህ ጋር ከኢሮፒያኖች ኮተን፣ አልኮሊክ ቢቨሬጆች፣ ሜታሎች እነዚህ ወደ አፍሪካ ዌስት አፍሪካ ትራንስፖርት ይሆናሉ። እንደዚህ ማለት ነው። ከዛ በኋላ ደግሞ አፍሪካ ስሌቭዋን ትሰጣለች። where they exchanged for slaves Africa slaves were transported across the Atlantic to አሜሪካ ማለት ነው። እንደዚህ ነው የሚሰሩት እና በጣም በብዙ በውድ ዋጋ ኢሮፕ ትሸጣለች እነዚህን ስሌቮች ከተቀበለች ማለት። ሶስተኛው ፌዝ ደግሞ በ17 ሴንቸሪ ወይም ደግሞ የ17 ሴንቸሪ ማጋመሻ ላይ ማለት ወደ 17 ሴንቸሪ ለመግባት የ1689 ዓመተ ላይ ብሪቲሽ ፍሪ ትሬድን አስተዋወቀች ማለት ነው ለሀገር። ሌጋል አክሽን ባይ ኢንስቲቲዩቲንግ ፍሪ ትሬድን ስለዚህ በህግ የጸደቀ ኤቭሪ ኢንዲቪጁዋል ብሪቲሽ ኢምፓየር ዘ ራይት ኦፍ ፓርቲሲፔሽን ኦፍ ኤኒ ካይንድ ኦፍ ቢዝነስ ኢንክሉዲንግ ስሌቭ ትሬድ የትኛውንም ንግድ መነገድ እንደሚቻል ከዛ በድብቅ የነበረው ነገር በፍሪ ትሬድ መጣ ማለት ነው። ስለዚህ the horrors of the slave trade በዚህ ጊዜ ደግሞ በጣም ስጋት የሆነው ወይም አስፈሪው የስሌቭ ትሬድን አስፈሪ የሚያደርጉ ነገሮች አሉ። African slaves suffered torture of various degree at different stage of the trade እና በዚህ ንግድ ወቅት የአፍሪካ ትሬዶች በጣም ይሰቃዩ ነበር። በቃ ከባባድ ስቃይ ያዩ ነበር እና መጀመሪያ ስሌቮች በቃ ሰውነታቸው ሁሉ ነገራቸው በሰንሰለት ታስረው በቃ bearing heavy burden of ivory to coastal ports which made be located hundreds of miles place of origin ስለዚህ በጣም ከባድ በሆነ ፖርት ተደርገው ነው የሚሄዱት እና በጣም ብዙ ስቃይ አለ። አንገታቸው ላይ ሰንሰለት ገብቶ ኤቭሪቲንግ የሚያደርጉት ታስረው ነው ማለት ነው። the African slaves underwent bitter hardship in the voyage across the Atlantic ስለዚህ በአትላንቲክን እስኪያልፉ ድረስ በጣም ይሄ ምንድን ነበር ውስጥ ሆነው እና በጣም መተንፈሻ እንኳን የሌለበት ቦታ ላይ በጣም ከባባድ አትላንቲክን እስኪያልፉ ድረስ በጣም ከባድ ነገር እንደሚሆን ከዛ ይሄንን ሀሳብ አንድ ስኮላር እንዲህ ብሎ ገልጾታል ማለት ነው። they were stripped ከዛ ተገላቸውን እንደሚገፉ ከዛ ደግሞ አየር በሌለበት አንደርዴክት እንትን ውስጥ ይሄ መተንፈሻ በሌለበት ክፍል ውስጥ እንደሚያስቀምጧቸው
አንድ ላይ ደግሞ ክራሽድ ቱጌዘር ሁሉንም አንድ ላይ ታፍነው እንደሚኖሩ ከዛ ኦፈን ቼንድ ባይ ሃንድ ኤንድ ፉት እጃቸውን እግራቸው በሰንሰለት በጣም ከባድ ሰንሰለት እንደሚታሰሩ ላይክ ዚስ ዘይ ክሮስድ ዘ አትላንቲክ ኢን ሃርሽ ዊክስ ኦፍ ሴሊንግ እና አትላንቲክን በዚህ በከባድ ሁኔታ ነው የሚያልፉት። ፌራፕስ as many as 1 in every 6 captives died on their voyage across the ocean። ስለዚህ ከስድስቱ ውስጥ አንዱ ይሞታል ማለት ነው በእንትን ውስጥ። ለዛ ነው በጣም ነው የሚያሰቃዩት። the last stage of horror which was lifelong hardship began in American plantation። የመጨረሻው ደግሞ አስፈሪና አሰቃቂው የሆነው ምንድነው? እዛው በአሜሪካን ፕላንቴሽን ውስጥ የሚሰሩት አይነት ስራ ማለት ነው። they toiled daily from dawn to dusk often in chains። ከቀኑ ሙሉ በስራት ውስጥ ነው የሚኖር። this is lifelong torture። their owners provide them only with basic necessities barely enough to keep them alive in the war። ስለዚህ ስራውን ላለመስራት ያለው ምርጫ ምንድነው? ሞት ብቻ ነው። ስለዚህ this was preferable to living and working in the plantation። ስለዚህ ሰዎቹን ለመኖር ብቻ ይሰራሉ። የአሜሪካ ፕላንቴሽን እዛ የሚያሰሩ ሰዎች ምርጫ አድርገው የሰጧቸው ሞት ነው። ካልሰራችሁ ሞት ነው ምርጫው ማለት ነው። ስለዚህ ለመኖር ሲሉ ይሰራሉ ማለት ነው። ላይበሉ ይችላሉ፣ ላይጠጡ ይችላሉ። ይሄ ነው እንግዲህ እሺ ቀጣዩ consequence of slave trade abolition of slave trade ይሄኛውን ትቼው ስክሪምብል ኦፍ አፍሪካ የሚለው ሀሳብ እነዚህ ሁለቱን አንብቧቸው። ስለዚህ ሀሳብ ተናግሬ ቀጣዩ ይዤላችሁ እመጣለሁ ማለት ነው። ስክሪምብል ኦፍ አፍሪካ ምንድነው? የአፍሪካ ቅሌት ማለት ነው። ወይ ደግሞ አፍሪካ የተሳፈጠችው ነገር አለ የሆነ ልክ ያልሆነ የሰራችው ስክሪምብል የሚለው ቃል ቅሌት ማለት ነው በሌላ ትርጉሙ። የአፍሪካ ቅሌት እንደዚህ በባሪያ ንግድ የተሰቃዩ እያሉ በጣም ችግር እያዩ በጣም የተሰቃዩ ከሰዎቻቸውን ሁሉ ነገር እያጡ ቢፎር 1870 Europeans had trade relation with Africa። ከአፍሪካ ጋር የንግድ ትስስር አፍሪካ ከአውሮፓውያን ጋር ጀመረች ማለት ነው። ከዛ the trade items were gold, ivory, coffee, slave and so on። ስለዚህ የወርቅ ንግድ፣ የባሪያ ንግድ እና የቡና የተለያዩ ኢቮሪ እንትኖችን ንግድ ማንቀሳቀስ ጀመሩ ማለት። but with the development of capitalism 1769 up to 1870 the need for raw materials in the marketplace for finished goods surplus products become very important። ስለዚህ በዚህ ሰዓት ማቴሪያሎች ብዙ ነገሮች አስፈላጊ በሆኑ ሰዓት ነው። meanwhile the slave trade in the unexplored part of Africa became obstacle to fulfill their need in Africa። ይሄ የባሪያ ንግዱና ያልተመቻቹ ነገሮች በአፍሪካ ውስጥ ኦብስታክል ሆኑ to fulfill their need in Africa። የትኛውን ነገር ወይ ይቅርታ እንግዲህ በጣም ምንም ሊያሰሩኝ አልቻሉም። እሺ the slave trade in the unexplored part of Africa became obstacle to fulfill their need in Africa። እና አንዳንድ ነገሮች ያው ኦፕን እንዳይደሉ በአፍሪካ ውስጥ ገብተው ለመስራት ኦፕን እንዳይደሉ ነው። ብዙ ነገሮችን ለማድረግ የተለያዩ እንቅፋቶች እንደነበሩ ነው። on top of this the major European powers were preoccupied with domestic problems. for instance Germany and Italy did not complete their unification until እስከ 1870 ድረስ
ጀርመን እና ኢጣሊ አብሮነታቸውን አላቋረጡም። ፍራንስም አብራቸው ነበረች። እሺ ከዛ among major parts Britain did not fall in the internal political disturbance። ከዛ ደግሞ ብሪትንም እንትኑ ትልልቅ ኃይላት ወይም ትልልቅ ስልጣናቸው ማለት ነው ፎል አላደረገም በኢንተርናል ፖለቲካል ዲስተርባንስ። thus it was busy in colonizing and giving more attention to far east Asian region like India, New Zealand and Australia. This region seemed to be more attractive, rich and had less resistance than Africa. ስለዚህ እነዚህን አካባቢዎችን አስበው ነበር ኮሎናይዝ ለማድረግ። ደግሞ እነዚህ ቦታዎች ላይ ሞክረዋል እና ሞር ሀብታም እና ሬዚስት የማድረግ አቅም ያላቸው ሀገሮች ናቸው እነዚህ ከአፍሪካ ይልቅ ማለት ነው። Under this circumstance few coastal areas of Africa were occupied by France and Britain። ከዛ ፍራንስ እና ብሪቴን ተያዙ ማለት ነው። አፍሪካዎች የተወሰኑ ቦታዎች በአፍሪካ ተያዙ። In 1830 France occupied Algeria and the latter Senegal። መጀመሪያ አልጄሪያን ከዛ ሴኔጋልን ያዙ። On the other hand Britain also occupied Cape Colony and the Gold Coast of Ghana። ከዛ ብሪቴን ደግሞ ጋናን እንዲህ እያሉ በቃ ሁሉም ፍላጎቶቻቸውን በግድ ማስደረግ ጀምረዋል። Portugal was deeply involved in Mozambique and in Angola. However, all colony powers did not establish firm administration in the above area except in Cape Colony and in part of Algeria. The coastal posts had been established primarily to serve the purpose of trade, particularly the Atlantic slave trade. The name given to this post indicates the Europeans were more involved in trade activities than colonization before። ከዛ በኋላ በቃ ሞር በኮሎናይዜሽኑ ቤዝድ አድርገው መሳተፍ ጀመሩ፣ ኢንቮልቭ ማድረግ ጀመሩ። Thus some of these trading posts were named as slave coast, gold coast, paper coast and the like. Okay ከዛ በኋላ ደግሞ there were two main factors that growth of desire of colonization of Africa in the በቃ በአፍሪካ ኮሎናይዝ እንዲያደርጉ ሁለት ምክንያት ነበራቸው። ወሳኝ ምክንያት ማለት ኮር የሆነ ሜን ምክንያቶች ወይም ፍላጎት በ1880ዎቹ the first was the British take over Egypt in በ1882 ላይ ሳይንስ opening the Suez Canal in 1869 Egypt had become the focus of British። ከዛ ግብጽ የብሪቲሽ እና የፍራንስ ፖለቲካ ትኩረት መሆን ጀመረች። ኢኮኖሚክ ኢንተረስት ፍላጎታቸው ዋና ቦታ ስፍራ ሆነች ማለት ነው። ከዛ the canal was built by French engineer called Ferdinand። ከዛ በኋላ ፈርዲናንድ ሊስፔ የሚባለው ይሄንን ካናል ቢልድ እንዳደረገው ማለት ነው። thus France owned a big share in canal company. Britain had also bought the Egyptian share of the company from KDV። ከዛ በኋላ በቃ አጠቃላይ ሀሳቡ ምንድነው? ኢጂፕት ላይ ተጽዕኖ ማድረግ ጀመሩ። የተወሰኑ ነገሮችን ካምፓኒዎች ምናምን መያዝ ጀመሩ። ከዛ ዜን ሩለር ኦፍ ኢጂፕት ይሄኛው ኬዲቭ ኢስማኤል የሚባለው ሰውዬ said to overcome bankruptcy he faced as a result of venture ይሄንን የመቃወም ጀመረ። የኮሎናይዜሽኑን ኮሎናይዝም በግብጽ ላይ የሚደረገው ልክ ያልሆነውን ነገር መቃወም ጀመረ። moreover the opening of the Suez Canal increased the importance of Egypt especially to Britain። ከዛ ይሄ በዚህ ሞር እንትን ያለው በዚህ ነው በካናሉ the canal was a strategic link with British Indian Empire and the Far East። ከዛ to secure their loans Egypt to big credits Britain and France created dual control over Egypt. The Egyptian nationalists who የኢጂፕት ብሔርተኞች who opposed foreign influence የውጭ ሀገር ተጽዕኖ influenced rose up in armed rebellion። ስለዚህ አንድ በመሆን በጣም ተቃውሞ አደረጉ። This revolt was led by senior Egypt officer Colonel Ahmed Orabi
በሚባል ሰው ነው ኢን ሜይ ሊድ የተደረገው ማለት ነው። ኢን ሜይ 1880 ኡራቢ እንደ ዘ ኢጂፕሽያን ኮናሽናል ሳክሰስፉሊ ጌን ኮንትሮል ኦፍ ሰርቴን ፓርት ኦፍ ዘ ካንትሪ። በ1882 አካባቢ የግብፅ ብሔርተኞች እና ኡራቢ ሊድ የሚያደርገው ሰውዬ አንድ ላይ ኮንትሮል ለማድረግ ሞከሩ ማለት ነው። የተወሰነ ፓርት ለማስለቀቅ ሞከሩ ከግብፅ። ከዛ at this stage of the time British force intervened the internal affairs of Egypt and crushed the force of ኡራቢ። ከዛ በኋላ የብሪቲሽ ፎርስ ጣልቃ እንደገባ እና ሙሉ ክራሽድ ፎርስ ኦፍ ኡራቢ ሙሉ በሙሉ አደቀቃቸው ማለት ነው። በኢጂፕት ላይ ሙሉ እንትን እንዳደረጉ ነው። due to change of the government influence and the French could not participate in the intervention therefore Britain alone intervened and occupied Egypt in ከዛ ፍሬንች በየትኛውም በሀገሪቷ በነበራት ኬዝ የመንግስት ለውጥ ኬዝ ምንም ተሳትፎ አላደረገችም። ከዛ ሙሉ በሙሉ ብሪቴን ግብፅን እንደተቆጣጠረ ነው የምናገረው። ዛሬ እየተረበሽኩ ነው፣ ሙሉ መስራት አልቻልኩም። ኔክስት ቪዲዮ ይሄንን ቻፕተር ይሁን እሰራላችኋለሁ። ቻናሉን ሳብስክራይብ አድርጉ፣ አበረታቱ። ኮሜንት ላይ ሁሌ ሳብስክራይብ አድርጉ ማለት እኔንም ሰልችቶኛል። ብቻ ደስ ካላችሁ አድርጉ፣ ትምህርቱ ከተመቻችሁ አድርጉ። አመሰግናለሁ።